ዛሬ ደግሞ ለምን እንደሆነ ባላውቅም በጣም ውብ ሆነሽ ነው የታየሽ። ግን አይኔ መሰለኝ ምን የዘንድሮ ነገር በኬሚካል የበቀለ ነው ምን ብለው መሰለኝ፣ የምናየውም የምንሰማውም ሁሉም ነገር አንድ አይነት ነገር ሆነ። ብቻ ምን አለፋሽ፣ ዛሬ በጣም አምሮብሽ ነበር። ግርማ በላቸው ጸጋ ይሙት ለካ አባት ይሞታል። ብቻ በጣም ውብ ሆነሽ ነው የታየሽ የእኔ ቆንጆ። ቆይ ምን እያልከኝ ነው? እንዴት እንደዚህ ትለኛለህ? ቆይ አንተ እየሞትክ እንዴት ነው እኔ ቆሜ የማየው? ነገርኩሽ፣ አይሆንም። የራሴን ችግር ራሴን የመወጣት የምፈልገው በቃ። እንዲ ወንድሜ ምን እያወራ ነው? ይሄ እኮ አንተ ብቻ ነው የምትወጣው ችግር አይደለም። ቆይ ለምንድነው ኩላሊቴ እንድሰጥ የማትፈልገው? ጽዮን፣ ነገርኩሽ እኔ በህይወት የምወዳቸውን የማከብራቸውን ሰዎች ጎድቼ እነሱ የሰቀቀን ህይወት እንዲኖሩ አልፈልግም። በቃ ይህንን ችግር ራሴ ብቻ የልወጣው ተውኝ። እባክህ ወንድሜ እባክህ። አይሆንም፣ እኔ እኮ አንተን አጥቼ መኖር አልፈልግም። ነገርኩሽ በቃ ሁለተኛ እንደዚህ እንድታናግርኝ አልፈልግም። ቆይ አንቺ ለምንድን ነው ሲነገርሽ ማሰሚው? በቃ ተናግሬያለሁ። አይሆንም አይሆንም። ሄሎ ማዬ። ተይኝ እስኪ ልጄ፣ ጉድ ሆነናል፣ ጉድ ሆነናል ልጄ። ምንድን ነው ማዬ? ምን የተፈጠረ ችግር አለ እንዴ? ልጄ ትልቅ ጉድ ተፈጥሯል። መሬት ልቀማልሽ ነው። ምን ማለቴ? ምን እያልሽ ነው ማዬ? አባትሽ በህይወት እያለ በዚህ መሬት ተበድሮ ነበር። ይኸው አሁን የተበደራቸው ሰዎች መጥቶ በዚህ 10 ቀን ውስጥ ብሩን ካልፈለጋችሁ መሬቱን እንወስደዋለን አሉ። ምን? ቆይ አንቺ መበደሩን ታውቂ ነበር? እኔማ አላውቅም ነበር፣ ግን የተበደረው ውሉን እስከወለዱ አሳዩኝ። እኔማ አላምንም ብዬ የተሰማ ልጅ ጠርቼ ሳሳየው ልክ ነው አለኝ። ወይ ጉድ! ቆይ እሺ ምን ያህል ብር ነው? 400,000 ነው ያሉት። 400,000? ጉድ ሆነናል ልጄ፣ ጉድ ሆነናል። አሁን ምንድን ነው የምናደርገው? ሰው ሲሰማ ምን ይላል? በቃ እማዬ አንቺ ተረጋጊ እንዳያምሽ እና ምን ማድረግ እንዳለብን ረጋ ብለን እናስባለን። እደውልሻለሁ። ወንድሜ፣ ምንም እንኳን አባታችን ለስራ ከሀገር ውጭ ቢሆንም እኔ ግን በአንተ ጉዳይ መሞከር ያለብኝን ነገር በሙሉ አደርጋለሁ። እኔ ነገር እኮ ያበቃለት ነገር ነው። ምንም አትድከሚ፣ ልፋት ብቻ ነው የሚሆንብሽ። እንደሱ አትበል። ዶክተሩ እኮ ተስፋ አለው ብሏል። ለምን ተስፋ ትቆርጣለህ? ሀሳቤን ሰምተሽ ስለተስማማሽ በጣም ደስ ብሎኛል። አባዬ ይህንን ጉዳይ መስማት የለበትም። ባለበት ደህና እንዲሆን ነው የምፈልገው። ምንም እንዲጨነቅብኝ አልፈልግም። እኔ ቃሌን እጠብቃለሁ። አንተም ግን ተስፋ አትቁረጥ። ደግሞ እኮ የሆነች ልጅ አግኝቻለሁ፣ እሷን ለማሳመን እየሞከርኩ ነው። ግን እኮ ይህን ሁሉ ፊት ከማይ እንዳጨርሹ። ለምን ጽዮን? አስበሽዋል? አባዬ ከሁለት ያጣ ሲሆን ለዚህ ሁሉ ምክንያት ደግሞ እኔ መሆን አልፈልግም። ግን እኮ ወንድሜ ለእኔ ያለኝ አንተ ብቻ ነህ። አንተን ማጣት አልፈልግም። ያሰብሽውን ነገር ካረግሽ የአንቺ መኖር እኔነቴን ለሰጠሽ ይችላል። ስለዚህ ከዚህ ሀሳብ ማውጣት አለብሽ። እሺ በቃ ከዚህ ሀሳብ ወጥተን ሌላ ወሬ ማውራት ይኖርብናል። እሺ ነገ ዶክተሩ ጋር ቀጠሮ አለ አይደል? አዎ ያው የተለመደውን ነገር ነው የሚለው። ምንም አዲስ ነገር የለም። ቢሆንም ግን መታየቱ አይከፋም። እሱስ ልክ ብለሻል።
ጥፋት የለውም። እውነቴን እኮ ነው። ከዛ እነዚህ ሁለት ፍቅረኛ ሞች ልክ አንድ አመት አንቨርሰሪያቸው ላይ ኤክሷ የልጅቷ ማለት ነው ይመጣና ያንገታብል ይሰጣታል። ከዛ ፍቅረኛዋ ለምን ትቀበያለሽ ብሎ ፕሮግራሙን በጥበጥ ይመጭው አቡ ፍቅረኛ አንተ አባቴ ህብዬ ከሰማ ሆር ያልቀበህም እኔ ቤት ይልግባ በቃ ተመለስ ትንሽ ትንሽ እኔ ቆም እንደምፈራ ታውቃለህ ትንሽ ልጠቃ እዛች ጋር ይያልክ አንድ ቀን ቤት የገብተ ሰርፕራይዝ እንዳታረጋኝ ነው ያለ ፍቃድሽም አላደርኩ እኔ እኮ በፍቃድሽ የምጓዝ ተራገልገሽ ናስቲኝ እመጣለሁ ሂድ ስቲኝ እሄዳለሁ ሸኝኝ ስቲኝ ሸኝሻለሁ ጠፋ በዚ ስቲኝ ጠፋለሁ አሁን ምን ልታዘዝ እሺ ዶክተር ለምን ብቻ ልታናገር ይፈልክ ምን መሰለስ ይሁን ይወንድምሽ ያለበትን ጤና እክል ታቂያለሽ እና ከዚህ በኋላ ለምታረጋቸው ነገሮች መዘጋጀት አለብሽ አከፋፈሉንም ያው እንደነገርኩሽ ነው ዶክተር ለሱ ግን ትንሽ ጊዜ ብሰጠኝ ደስ ይለኛል ችግር የለው ግን ቀን በሄደ ቁጥር ደሞ ይወንድምሽ መድም ይያጠራ ነው የሚሄደው ይሄንን ትረጅ ይገባል እሱ እኮ ሳይገባኝ ቀርቶ አይደለም ግን በግሌ ሆነ የጀመርኩት ነገር ስላለ ነው እሱን እስክጨርስ ድረስ ትቻለሽ ግን ዛሬ ቀጠርኩሽ በዚህ ጉዳይ የበለጠ ጥንቃቄ እንድታረጊ ነው። እሺ ዶክተር በጣም አመሰግናለሁ። ምንም አይደል አዲስ ነገር ካለ አሳውቅሻለሁ። ዝም ብሎ ድክም ይለኛል ታውቂያለሽ? አይዞህ። ምን ሆነሻል? ፊትሽ እኮ ልክ አይደለም። የተፈጠረ ነገር አለ? ዶክተሩ ምን አለሽ? አይ ምንም አላለኝም። ስላንተ ህክምና ነበር ያወራኝ። እኮ ምን አለ? ያው በቶሎ መታከም እንዳለብህና የሚያስፈልጉና አንዳንድ ነገሮች ነው ነገረኝ። ይኸውልሽ ታዲያ ምንም አትጨነቂ። በቃ የሆነው አንዴ ሆኗል። አንቺ በመጨነቅሽ ደግሞ የሚፈጠር ነገር የለም። ተጨንቀሽ እኔንም አታስጨንቂ። ግን እኮ ላባዬ ስለዚህ ጉዳይ ተነጋግረን ጨርሰናል። በቃ ግን እኮ እባክሽ ከዚህ በፊት ተነጋግረን ጨርሰናል። በቃ ካሁን በኋላ አታንሽብኝ። እሺ ይቅርታ። አሁን የምሄድበት ቦታ አለ። በቃ ቻው። ምን ሻል ለምናት ነግረኝ? እያስጨነቅሽኝ እኮ ነው። ምን እየተፈጠረ ነገር አለ? ያው ከዚህ በፊት እንደነገርኩሽ ነው። ምንም አዲስ ነገር የለም። ምን ወንድምሽ ባሰበት እንዴ? እባክሽን እርጂ። አንቺ ብቻሽን ልትረጂኝ ምቹ። የፈለግሽው ነገር በሙሉ አደርግልሻለሁ። እባክሽን ጊዜ የለኝም። እባክሽ ባለፈው በጠየቅሽኝ ጉዳይ ከሆነ በጣም ከባድ ነው። እባክሽ እባክሽ ቅርታ ለረዳሽ ባለመቻሌ በጣም አዝናለሁ። እሺ አንድ ጥያቄ ልጠይቅሽ። አንቺ በእኔ ቦታ ብትሆኚ ምን ነበር የምታደርጊው? ይገባኛል እኮ ማለት ጭንቀትሽን ሳልረዳው ቀርቼ አይደለም። ግን በቃ በጠየቅሽ ነገር ላይ መልሴ እንደነገርኩሽ እባክሽ ለመጨረሻ ጊዜ ልለምንሽ እና በደንብ አስበሽበት ንገሪ። ለገንዘብ ከሆነ ምንም ችግር የለውም የፈለግሽ ነው ያልከፍልሻለሁ። እባክሽ ጽዬ እኔና አንቺ ከተዋወቅን ጊዜ ቢያልፈንም እዚህ ካፌ ልትጠቀሚ መጥተሽ ባለሽ ትህትና ነው የተግባባ ነው። ከዛ በላይ ለእኔ ባለውለታዬም ጭምር ነሽ። ግን ቅርታ ምንም ልረዳሽ ባለመቻሌ በጣም አዝናለሁ። ምንድን የተበጣጠሰ ውርስ ይዘር ዙር ደህና ነገር ያለው ይመስል ምን ያደርግልኝ አለሽ? እቲ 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 አያ ቤሻ ተበጣጠሰ ውርሳ ይዛል
ይህን የመሰለ ስልክ ይዘል በቃ አናፋብን። አንድ ብር እንዴት አባቷ ነው የምታምረው! እጅ እኮ ባለጌ ነው። ይህን የመሰለች ልጅ አሁን ያሳረኳት። ወይኔ እውነት በጣም ነው የማመሰግነው። ምን እንደምልህ አላውቅም። እውነት በጣም ቴንክ ዩ። አረ ችግር የለውም። ይህ እኮ ምስጋና የሚያስፈልገው ነገር አይደለም። ይልቅ ከዚህ በኋላ ተጠቀኝ። እሺ እጠነቀቃለሁ። አመሰግናለሁ። ሰፈር ነሽ? አዎ እዚህ ሰፈር ነኝ። እኔ ሚዚህ ሰፈር ስለሆንኩኝ የሚያስፈልግሽ ነገር ካለ ደውዪ። ስልክ ስጠኝ። እሺ 0977 ምን እንደነካኝ ባላውቅም እቺ ልጅ ካየኋት በኋላ ልቤ ተረብሿል። አሁን አንድ ነገር ማድረግ አለብኝ። እሱንም የዘረፍኳት መልሽላት፣ እሷን መግባባት። ልቀቂኝ፣ ብሞት ይሻለኝ። ምን እያደረግክ ነው? ምን እያደረግክ ነው? እንደ ቆይ፣ ምንስ ቢከፋ እንዴት እንደዚህ አይነት ውሳኔ ትወስናለህ? እሺ፣ ምን ላድርግ? አንቺ ላይ ፈተና ሆንኩ። የዚህ ሁሉ ጭንቀትሽ መነሻ ነው አይደለም? አይ፣ እኔ ላይ መቼ ፈተናውን አታውቅም።
እኔ እኮ እንደዚህ ስታደርግ ነው የሚጨቀኝ። እንደዚህ ታርክ እኮ ነው የሚከፋኝ እንዴ? ስለላደርክ ብዙ ተስፋ ነበረኝ። ተመረ ያገሬ ቤተሰቤ ላይ መጥቀ ተስፋዬ ሁሉ ሲጨልም እሺ ምን ላድርግ? እንዴ ይሄ ነገር እኮ የሚሆነው አንተ ደህና ስትሆን እኮ ነው። ለሞት ነው ምን ችግር አለ እንዴ? ኮትሮሽ የተለየ ሆነሻል። አይ የሆነ ትንሽ ችግር ገጥሞኝ ነው። እኮ መፍታት ይቻላል ማለት ነው? እኔ በኩል ምራዳሽ ነገር ካለ አመሰግናለሁ፣ ግን ይሄ የግል ጉዳይ ነው። እንዴ ሄሉ፣ እኔና አንቺ የግል ጉዳይ ተባብለን እናቃለን እንዴ? ባናቀም አለ አይደል አንዳንዴ ለራስ ብለን የምትይዘው ነገር። እሺ ካልሽ ንገሪኝ ብዬ ላስቸግርሽ አልፈልግም፣ ግን ብትነግሪኝ ደስ ይለኝ ነበር። እሺ አመሰግናለሁ። የእውነት አንተ ምርጡ የምትረዳኝ ጓደኛዬ ነው። ቆይ ከቤተሰቦች ጋር ነው እንዲህ ችግር የተፈጠረው? አይ አይደለም። እና ለምንድን ነው ይህን ያህል አልነግርህ የምትይኝ? እንደ ፍቄ ነገርኩ እኮ በቃ ሚስጥር ነው፣ ልነግርህ አልፈልግም አልኩ። አታስጨንቀኝ። እሺ መናገር ካልፈለግሽ አላስጨንቅሽ። እንደዛ ነው የሚባለው። በቃ አንተ ተመለስ፣ እኔ ልግባ። ትንሽ ልሸኝሽ። አይ ይበቃል፣ ተመለስ። ችብሽ ደግሞ ዛሬ ምን እንደውሽ አላውቅም። ብቻ እንደዚህ አይነት ቀናቶች አሉ። እውነት እኔ እረዳሻለሁ፣ የምሬን። ደግሞ ሁሉም ነገር ሲስተካከል ሁሉንም ነገር እነግርሻለሁ፣ እንደማፈቅርሽም ጭምር። አይገርምም? ልክ ልነግርሽ አስብና የምትለይኝ ይመስለኛል። ያ እንዲሆን ደግሞ ውስጥ አይፈልግም። እማዬ ምን ላድርግ? እኔ የቻልኩትን ሁሉ እየሞከርኩ እኮ ነው። በዛ ላይ በጣም ብዙ ብር እኮ ነው የጠየቁን። ታዲያ አይናችን እያየ መሬቱ ይወሰድ? ከዛ ሴት ልንሆን ነው? እኔ ሴት ልሆን ነው? እማዬ እኔ ለራሴ በጭንቀት ላብድ ነው። በዛ ላይ የሰጡን ጊዜ አጭር እኮ ነው። ልጄ መሬቱ አይናችን እያየ ከምናጣ የተቻለሽን አድርጊ። የሚያበድርሽም ሰው ካለ ፈልጊ እባክሽ ልጄ። እሺ እማዬ የቻልኩትን ሁሉ ሞክራለሁ።
አንቺ ልቆዝም እኮ አይደል የመጣሽው? ለስራ ነው የመጣሽው? ታነሽ። ኧረ ምቁጣውን ምን አመጣው? ምን አልሽ አንቺ? ጭራሽ እኔ እኮ አለቃሽ እኮ ነኝ። እና ብትሆንስ የተቀጠርከው እኔን ለማመነጫጨቅ ነው እንዴ? ሰማያለሽ፣ እንደው ውጭልኝ። ከስራ ይልቅ መጎለት ነው ያበዛሽው። ይወጣላል ስታይኝ ለማይመስልኩ። አሁን ትርፍ ወሬ ማውራቱን ትተሽ ከፊቴ ውጭልኝ። ይከድልሃል። ለሌላ ጊዜ ግን የሰው ክብር ይኖርሽ። እሺ እሱን አንቺ አነግሪኝ። ይከድልሃል። ሮ ምን እንደ ፋጥኛ ትነሳው። እኔ የምልሽ ከአንድ ጓደኛዬ ጋር ጉዳይ አለኝ ያልሽው ነገር እንዴት ሆነልሽ? እያማከርኳት ነበር፣ ግን እሷ ማሳመን በጣም ከባድ ነው። ለምን ለእኔ አታስተዋውቂኝ? ማለት ያው ችግሩ ካለበት ሰው ጋር ቀጥታ ብትሰባው ይቀላል ብዬ ነው። ለአንቺም ጭንቀቱ ይቀልልሻል። እሱን እኮ ሳላስበው ቀርቼ አይደለም፣ ግን ፍላጎቷ ቢያንስ ጠንከር ይበል ብዬ ነው። ያው እንደነገርሽ ልዩቷ ምንም አይነት ፍላጎት እንደሌላት እኮ ነው። ለመጨረሻ ጊዜ ልሞክርና ካልሆነ አንተ ታማክራታለህ። እሺ እንደፈለግሽ። ካልሆነ የመጨረሻ አማራጭ የሚሆነው እኔ እንዳጨርሹ። እሺ ይቅርታ፣ ለካ በዚህ ጉዳይ ቃል አስገብተኛል። ቢሆንም ግን እስክትሞት አልጠብቅም። አንቺ አይደለሽም እንዲህ አትሞትም ያልሽ? የሚመጣውን ነገር ሁሉ ስቀ ማለፍ አለብህ ያልሽኝ አንቺ አይደለሽ? ይህንን ግን ስቀ የምታልፈው ነገር አይደለም። እሱን እድል እንኳን ለእኔ ስጭ። እና ደግሞ እባክሽ እንድረብሽ አታርጊ፣ ሰላም ስጭ። እሺ ይቅርታ። ዛሬ ግን ለትናንት ነው እንዲደብርሽ አልፈልግም። ምን እባክህ? ከስራ እኮ ተባረርኩ። ምን ማለቴ እንዴት በድንገት? አይ ያው በራሴ ጉዳይ ወንበር ላይ ቁጭ ብዬ ስተክዛየኝና። ቢሆንም ሊያስጠነቅቅሽ ይገባ ነበር። በአንዴማ ሊያባርሽ አይገባም። ኧረ ተው። ምን ስራ ከሱ ቤት ውጭ የለም እንዴ? ደግሞ እኔ ጤና ይስጠኝ እንጂ የትም ሰርቼ መኖር እችላለሁ። ለማንኛውም አንዳንዴ ድንገት የሆኑ ችግሮች ይደራረባሉ። እንደሱ አይነት ነገር ሲፈጠር ደግሞ አሚን ብሎ መቀበል ያስፈልጋል። እሺ ጋሼ። እንዴ የምሬን እኮ ነው። እኔም እኮ የምሬን ነው። ዛሬ እንደዚህ መካሪ ሆነ ስላየሁ ደስ ስላለኝ ነው። የምር ምክር ትወጃለሽ? አልጠላም። ደግሞ ሄለን ምክር ትወዳለች ብለህ እዚህ ስትነዘንዘኝ እንዳትል። አረ እንደሱ አላደርግም። ያው ካደረግኩም ላደርግ የምችለው በስሱ ነው። ምክራዊ ሀሳብ ብሰጥሽ ነው። አይ እኔ አንተን መች አጣሁ? አሁን ይሄለ ይችን ያለችኝን 5-10 አጠራቅሜ ነው የገዛሁልሽ። ምናልባት ከዚህ ሙድ ከወጣሽ ብዬ ነው። ለእኔ ስጦታ አይደለም፣ ለአንቺ ስጦታ ኩላሊቴንና ልቤን ብሰጥሽስ? ውይ አትጎዳብኝም? ማለት ይሄ ሁሉ ነገር ሰታኝ፣ በዛ ላይ ደግሞ ይሄ ተጨምሮ፣ እውነት ውለታ ይበዛብኛል። ለአንቺ ከሆነ አይደለም ኩላሊቴ ከኩላሊት በላይ ምን አለ ልብ። እሺ ልቤን ሰጥሻለሁ። እንዳትጎዳብኝ። አመሰግናለሁ። በል ተመለስ። ዛሬ ደግሞ አሸኛኘቱን ራሱ ስፖርታዊ እንቅስቃሴ ነው ያረከብኝ። ሰፈሩን ለሶስተኛ ጊዜ ታዞረኛለህ እንዴ? በእናትሽ አንዴ ንገሩ። ኧረ ሰው የአንተ የሆነ ሆድህ ውስጥ ብረታ ብረት አለ መሰለኝ። ምንም አይደክመም። እኔ በጣም ደክሞኛል፣ ገብቼ ልረፍ። ደግሞ ሌላ ጊዜ እንደዚህ እንዳታመሽ እሺ? ይኸውልሽ ምን እንደሚያጋጥምሽ አይታወቅም። አንቺ ቆንጆ ልጅ ነሽ። በህይወትሽ ደግሞ ምን አይነት አጋጣሚዎች እንደሚመጡ አታውቂም። ይኸውልሽ እኔ ለመክሽ ምናምን ፈልጌ አይደለም አላ ግን እና እኔ ቅድምም ብዬ ነበረ በደንብ ነው ማውቅህ አላልኩም። ግን ይኸውልህ ለእኔ የምትመክረኝን ነገር አንተም ተግባራዊ አድርገው። እሺ ቻው፣ በቃ ደህና ደርሼ
ምን አጭ ግራ ነን? አንቺ ሲንከራተ ሰው ፈልገሽ መስለ? አዎ ሄለን ፈልጌ ነበር። ሄለን ትላንት ተባረረች። ምን? እና ከዚህ በኋላ አትመጣ? ድርሽ ላትል ተባረረች። እሺ ነው በምንድን ነው ማግኘት ብቻ? እሱን ነው ያላት። ምን ነው? እባክህ አንድ ነገር ላስቸግርህ። ምናልባት ካገኛት ስልኬን ትሰጥልኛለህ? የኔ ቆንጆ፣ ሰው ሆኖ የመንግስት ባለስልጣን ሆኖ ተራ ግለሰብ ሳይመካከር እንዲሁም ሳይረዳዳ እዚህ ድረስ የለም። እኔም ዛሬ መመክርሽ በዚህ ውበት የተነሳ ብዙ ሆነሽ አትታይ እንዴ? ብዙ ሰው ታጋድያለሽ። የምሬን ነው። አስበሽዋል ባንቺ ምክንያት የሰውዮት ሲጠፋ? ደግሞ እኔ እንፈልግሻለሁ። ምናልባት አንድ ቀን ማፍቀሪን ትረጅ ይሆናል። እና የኔ ውድ አሁን የምመክርሽ በዚህ ውበት የተነሳ በቃ ብዙ ሆነሽ አትታይ አለ አይደል? በመጠኑ ቢሆን ደስ ይለኛል። ይህ ምክሬ ደግሞ አንድ ቀን ይጠቅምሻል። ካልሆነ እንደሆነ ተቀጭ ምከረው ምከረው፣ እምቢ ካለ መከራ ይምከረው ይትበል። ምክንያቱም እኔ መመክርሽ እንትተሽ መከራ ይምክርሻል ማለት ነው። በቃ ሁሉ ውጣ ነው። ባይ ናንተ ደህና ነህ? እኔ በጣም ደህና ነኝ። አረ ደህና ነኝ አባዬ። ሰው ሀገር እንዴት ይዞሃል? ይሁን አንተ ከተመቸህ ይሁን አባዬ። እህት አለም አሁን እዚህ ነበረች፣ ጓደኛዬ ጋር ደርሼ ልምጣ ብላ ወጣ ነው። እሺ እነግራታለሁ። እሺ ስትመጣ ትደውልልሃለች። እንዴ አረ እኔ ደህና ነኝ። ምን ነው ደህና አልመስልም? አይ ደህና ነኝ ደህና ነኝ አባዬ። በቃ አስተካክልና ሁሉን ነገር ስትጨርስ እናወራለን። እሺ እሺ አባዬ እደውልልሃለሁ። እሺ ቻው። እዚህ ደግሞ ምን እያደረክ ነው? ብቻ አሁንም ልሸኝሽ እንዳትለኝ። እኔ እንኳን እንደዛ አስቤያለሁ ነበር። ካፍሽ ከወጣማ እኔ ልሸኝሽ። አረ ሰውዬ፣ እኔ ማታው ይበቃኛል። ደግሞ በቀን ልጀምረኝ ነው እንዴ? ቆይ ምን አስበህ ነው? እኔ እንኳን ምንም አላሰብኩ። ስለ ስጦታዬ የምትይኝ ነገር ካለ ብዬ ነው። ወይኔ የኔ ነገር አይገርምም። እስካሁን እኮ አላየሁትም። በቃ ዛሬ አየዋለሁ። ችግር የለውም። የዛሬ አመትም ብታዩን ግድ ይል ማለት ብቻ እየደበረ አይደለም? አረ እኔ የደበረኝ? አይ ፊት ላይማ ምንም ጥሩ ስሜት እያየሁ አይደለም። ኖርማል ነው። ይልቅ ዛሬ እንዲያምሩብሽ ወዴት ነው? ታውቂያለሽ አይደል፣ ሴት ልጅ እጅጉን ካማረባት ፈላጊዎቿ ይበዛሉ። ይብዛ። ያው ከነሱ መሀል አንዱ ለኔ ሆኖ ይሆናል። ከተጋደሉ በኋላ? የምን መጋደል? ያም የኔ ናት
يام أريني ناتي يا لطور نهتن ده تتركون. أنت زم مكالكو بزنا متارة. لما نيجام سلا سب كلين عم سجن اللهم أهون كن شكو يا لوليش سلام الله. باي. نیکومی گرمی، بلد بلد نروش، که بعد نگاهی کرد تمشی یت در آرزو بیش کنه ولی من هست تیم. اندیت میگی نمیتونم. آنتا کمود تفاف لینیالله. کوی کنی چی مانال؟ اش. آنتا بنی بود تا بتون تاینه بر؟ گرایی که باید نیکنم. است چنده کی نمیذه چنده کنی؟ بس حالی. يا قاتل مشال لو نقدر لنيم كرابي قبايله منن بكبدي منن بيچنقن اندمنم ما درگين چگر الفوالو وهي لجي تانا غنايينينا قرطول لطيقات سولانين بتام كبادو نوبينيال انديت كم تسرا بيت كافي سرا لقالج بيتانا تاقيو አላቀው ሽምን ሻላ እሱራሱ አንድ ጭንቀት ሆነብኛል እታለ አትጨነቂ ሁሉም ነገር የሚሆነው እግዚአብሔር ሲፈቅድ እኔ እንደውን አቁቶልኛል እንደዚህ አምሮብሽ የመጣሽ ቀሪ ገንዘብ እስተይላ ማለት ነው አዎ አና ደሞ ስራ ላይና ከስራ ውጪ እንዴት አይነ ሴት መሆን ይላሳየህ ነው? እቺ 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 ሌላ ነገር የለሽ? የለም ከቻል ገንዘብ እስጠይ ይሰጥሻላ ለሌላ ጊዜ ግን ሰውን በሰውነቱ እንጂ በውጭ ማንነቱ ጀጅ ባታረክ ጥሩ ነው። አረ እንደዚህ ጅጅ የሚለው ቀልድሽን ተጠንቀሽ ብታወርሻል دمو እንዳንቺ አንድ እኔ ቢጤ ስልክ ቁጥር ስጥልኝ ብላይ ነበር አሳይ እኔ ቢጤ ኮነች አንተ ቢጤዎች ደሞ ጉድጓድ ውስጥ ናቸው ማለት ነው እኔ ምንም እንደዚህ ቆንጂ ይሁንሽ እንኳን በሰላም ተመለሽል መሰለኝም ነበር يونا غورم ساتلفوش فلغاش وطالو يي كويكن لمندنا هولي من طيقي اي بقا تو هولي نغير لا مالس فلغيش نو ادل ارا نغيرين بناتش لبينا تسقيو اي توكوت بقا ارسا اش ايتش بتساكلش او تساكتال كن ስራ መፈልክ ሳይኖርብኝ አይቀር ቆይ ግን ሰውየው ምን ሆኖ ነው አንቺ ነው መሰለሽ ቆንጆ አባረር እኔ ምን አቀለታለሁ የሆነ በታዩኩ ያምሮ ህመምተኛ ነው ይመስለው በቃ እኔማ ገና ዛቤ ስቀጠር ጀምሮ ምንም ቀልብ ያልወደደው የሆነ ሲያስጠላ ለማንኛውም ሁሉም ነገር ለበጎ ነው እሺ ላስች ላይ ሰጠም አይደለም ይባል እሱስ ለከና ሸውን ነው ብርድ ይመጣል አሁን ምንድነው ማረገው? ማየም ቢሆን በሐሳብና በጭንቀት የሆነ ነገር እንዳትሆንብኝ። በዛ ላይ መሬቱ ከተወሰደ እሷስ እንዴት ትሆናለች? ብቻ በጣም ነው ግራ የገባኝ። አሁን በቃ ያለኝ አንድ አማራጭ ነው። እሱንም ቢሆን ለእናቴ ስል ማድረግ አለብኝ። هلا وي هيلوي انديت نش او اني بتام دناني ترا بوتا متتشي مبارارشن سما بتام چنقوي نبر او انا خلاص چگركوش نگه منام مگنانيت انچلالن اشي
በጣም ነው ማመሰግነው። በቃ ምን እንገናኝበትን ቦታ ቴክስት አረግልሻለሁ። እሺ። ይኸውልሽ ሄሉ፣ በቃ ከዚህ በላይ መታገስ አልችልም። በልቤ ውስጥ ያለውን ፍቅር ልነግርሽ ይገባል። አዎ በቃ ከዚህ በላይ ስለ አንቺ እያሰብኩ እና ስለ አንቺ እየተጨነኩ መኖር አልፈልግም። አሁን ግን ማፍቀር ይነግርሻል። እስከ መቼ በውስጥ ይዤ ይኖራል? አዎ እንደዛ ነው የሚሻለው። ውሳኔሽ ምንም ይሁን ምን እኔ መጎዳት የለብኝ፣ የግዴታ ማወቅ አለብኝ። ወይ ፍቄ ደህና ነህ? ምን ነው በሰላም? ታዲያ ምን ችግር አለው? አሁን ከቤት እየወጣሁ ስለሆነ መገናኘት እንችላለን። እሺ በቃ። ምንም ቢሆን መጀመሪያ ያንተን ሀሳብ እንዳትገልጽላት፣ ማለቴ የእሷንም ሀሳብ ማዳመጥ አለብህ። ምን ይሄ የፍቅር ጉዳይ አይደለም። ቆይ ደግሞ እሱን አሁን ምን አመጣው? አይ እንዳትነግራት ስላልሽ። አይ ምናልባት ካዘነችልና ከወደደች ብዬ ነው። እንዴት ማለት? እንዴ ነገሩን ልታደርገው ትችላለች ብለሽ አስበሽ ነው? ያው ሸበላ ወንድም ስላለኝ ምናልባት ብዬ እኮ ነው። እንዲህ አይነት ነገር ያለው ፊልም ላይ ነው። ሄሉ እኔ ምን መሰለሽ? ምን ሆነ አልፍቅ? በእናት እኔ ሰው ቀጥሬያለሁ ቸኩላለሁ፣ የምትለኝም በለኝና ልጅ። ያው አለ አይደል? አለ አይደል? ምኑ ማለቴ ያው በቃ። አንተ ዛሬ ደግሞ ጭራሽ ምክሩም ጠፍቶብሃል እንዴ? ውይ እንደዚህ ከምትሆንስ እኔ ብትመክረኝ ነው የሚሻለኝ። ሄሉ ያው ታውቂያለሽ። ምኑን ነው የማውቀው? ንገረኛ። በቃ ተይው። እሺ አሁን ስለ ቸኮልኩኝ ልሂድ። ይህችን ጉዳይ ግን ተነፍሳታለህ። እሺ እሺ። ነይ እንጂ ቁጭ በይ። ምን ሆነሽ ነው? በቃ አንደበቴ ጉልበት የሚኖረው ምስልሽን ስመለከት ብቻ ነው አይደል? ቆይ ግን እንዴት ሄሉዬ የኔ ቆንጆ ካየሁሽ ቀን ጀምሮ በጣም አፍቅሬሻለሁ ማለት ይከብደኛል። እውነት ፍቄ፣ ቀሽም ቀሽም። ሄሉዬ ታውቂያለሽ አይደል፣ ግን ከአንቺ ሌላ እኮ አንድ የማወራው እንኳን ጓደኛ የለኝም። ሁሌ እመጣለሁ ምስልሽ ላይ አፍጥጬ የማወራት። የሰፈር ሰው ግን ቢያይም እንደሚለኝ ታውቂያለሽ፣ እብዱ ሌባ። ብቻ እወድሻለሁ። ወይ ምንድን ነው የምታውቃት? መሄድ አለብኝ። የደበከኝ ነገር አለ እንዴ? ምንድን ነው? እባክሽ ከዚህ መሄድ ነው የምፈልገው። ቆይ ለምን አትነግረኝም? ምንም ከምን ጀምሬ ነው የምነግርሽ? ማናት? የት ነው የምታውቃት? ዳግም ብቻህን ነው እንዴ የምትሄደው? ዳግም
እባክሽ ተይኝ፣ ብቻዬን መሆን እፈልጋለሁ። ተይኝ። ቆይ ለምን የሆነውን ነገር አትነግረኝም? እኔ እኮ በጣም እየተጨነኩ ነው። ምንም የምነግርሽ ነገር የለኝም። በቃ ብቻዬን መሆን እፈልጋለሁ። ጽዮን እባክሽ ተይኝ። እኔ በህይወቴ ብዙ ነገር የጎደለብኝ ሰው ነኝ። ተይኝ በቃ። እራሽ እንደዚህ እያልሽ ጭንቀቴን አታባብሽብኝ። እባክሽ ጽዮን ልለምንሽ፣ ብቻዬን ተይኝ። በቃ ከፍቶኛል፣ ብቻዬን ተይኝ። እሺ አንተ እንደዚህ እንደ ሊሆን ክ ሰላም ማገኝ ይመስላል? እስኪ ንገረኝ፣ ሰላም ሆን ይመስላል? ጽዮን ነገርኩሽ፣ እንደዚህ እያልሽ ጭንቀቴን አጨምሪብኝ። በቃ እኔ ማረፍ ፈልጋለሁ፣ ተይኝ። ጽዮን ነገርኩሽ፣ ብቻዬን ተይኝ በቃ። እሺ በቃ ተይ፣ ብቻዬን ተይ፣ ዞር በይልኝ፣ ልረፍበት። ግን እኮ ዳጊ ጽዮን ተይኝ፣ ስለፈጠረሽ ተይኝ፣ ብቻዬን ልሁንበት ተይ። ታውቃለህ፣ አንዳንዴ ከህይወት የራቀ ሰው ድጋሚ ሊጎዳህ ተመልሶ መምጣቱ አይቀርም። ምን ሆንሻል ሄሉ? አንድ ጥያቄ ልጠይቅ። እሺ። በሆነ አጋጣሚ ጎርቶህ ከህይወት የወጣን ሰው ድጋሚ ብታገኙ ምን ታደርጋለህ? ሄሉ፣ እኔ ምንም እየገባኝ አይደለም። ቆይ የተፈጠረ ችግር አለ እንዴ? አይ ምንም አልተፈጠረም።
ይልቅ አንተ ትናንትና ልትነግረኝ የነበረውን አሁን ልነግረኝ ይችላል። አንቺ ደግሞ ጨዋና ሬዲዮ አንዴ ነው ሲባል አልሰማሽ? የትላንትናው ትላንት ቀርቷል። ለነገሩ አንተ አትጨበጥም። አቀይል እውነት ነው አልጨበጥም። ንፋስ በይኝ፣ እንደውም አውሎ ንፋስ። እሺ ንፋሱ። አንቺ እንዴት ስትስቂ ነው የሚያምርብሽ። ልጅቷን የት እንደምታውቃት ልትነግረኝ ትችላለህ? ሄለን እናውቃታለን እኮ። የት? ምን ነበር ግንኙነታችሁ? እሺ እንዴት እንደተዋወቅን እነግርሻለሁ። ሄለንን ማውቃት ሰላም ነው እናት? ወይ ምን ችግር አለ? እንትን በእናት ከኋላ ልብሴ ሳይበላሽ አይቀርም። ኦ የሴቶች ጉዳይ። አዎ በእናት ምን ይሻለኛል? ችግር የለው አታስቢ። ሰፈርሽ ቅርብ ነው? እዚህ አካባቢ ነሽ? ችግር የለም። አመሰግናለሁ። እንዴ አረ ዛጌቱ የሚመለስ እኮ ነው። ስልክ መደወል ሳይኖርብኝ አይቀርም። ንገሪ። እንዴት ነሽ? እንዴት ነህ? ይቅርታ አስጠበቅኩ መሰለኝ። ዝም ብለሽ ነው እኮ የቸኮልሽው። ይቅርታ አላስጠበቅኩማ። ችግር የለውም። ሶሪ በእናትህ። በአሁን ትቀጫለሽ። ኧረ ችግር የለውም። ምን ልቀጣ? ትንሽ ማኪያቶ ነገር። ማኪያቶ? ችግር የለውም። ቀጠለ በአንድ አፍ። ኧረ ስጠት የለውም። በቃ በአንድ አፍ። ታዲያ የት እንሂድ? እዚህ አካባቢ ያለ ሰፈሩ ምታይቃል። ከካፌው ጫጫታ እዚህ ጋር ይሻላል። በጣም ደስ ይላል ቦታው። በጣም ወደው ቦታ ነው። ትወጂዋለሽ? ብዙ ጊዜ ትመጫለሽ እዚህ ጋር? ሰፈር ያደል። ስለ ግብዣው ግን በጣም አመሰግናለሁ። ኧረ እባክህ ትመልሳታለህ። ደስ እያለኝ እኔ የምልሽ እኔና አንቺ ከተገናኘን ጊዜ ጀምሮ ብዙ እያወራን ነው። ስለ ራሴም በስልክ ብዙ ነግሬሻለሁ። አንቺ ግን ስለ ራስሽ የነገርሽኝ ብዙ ነገር የለም። ስለ ራሴ ማለቴ ያው የምታውቀው ነው ብዬ ነው። ሄለን እባላለሁ። ከጅማ ነው እዚህ የመጣሁት። እዚህ ደግሞ የመጣሁት እንደ ማንኛውም ሰው ያገኘሁትን ስራ ሰርቼ ህይወቴን ለመቀየር ነው፣ ኑሮን ለማሸነፍ። በቃ ማለቴ ስለ ፍቅር ጉዳይሽ። አንተ ይህንን ለማወቅ ምን አስቸኮለ? ያው የኔን በስልክ ነግርሽን። የኔንም በስልክ ነግራል። እሺ እንዴ፣ ምንድን ነው እንደዚህ የምታይኝ? ማለት እናንተ ስታይኝ ልሽ ኮሮ መመበል እንደ ጠበቅኩት። እሺ እንሂዳ እንሂድ። አይገርምም ከአንቺ ጋር ስውል አንድ ቀን ሙሉ አለፈልኝ። እና ልጅቷ ማን ነው? ልጅ እንዴ? ልጁስ ቢሆን ማን ሆነና ነው? አይ ልጁ እንኳን ያው ትንሽ ትንሽ። ምን ተናገሪ? ትንሽ ምን? ተው አትፍሪ፣ ተናገሪ። ተው ዳጊ፣ ከተናገርኩ ይደብረሃል። አይደብረኝም። ወድቀሽ ነበር። ይኑድ ሰላም ገባሽልኝ? አዎ ገብቻለሁ። እርሶስ ገቡ? አዎ ይኑድ ገብቼልሻለሁ። ስለነበረን ጊዜ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ልጅቷ ማን ሆነች?
እሱንም ማመሰክርልሻለሁ በእውነት አሸነፍሽ ሞች ሞች ታቃለ የጠየቀኝ ጥያቄ ስለኔ ፍቅር ህይወት ነበር ግን እስከዛሬ አሳልፈው አላቀ የምርሽና አዎ ለነገሩ ልጅቷ ማለመችና እንዴት ያው እኔን እየጠበቅሽ ነበር አንድም ቀን ግን ሄለን የምትባል ሴት በህይወት ውስጥ እንዳለች ነግራኝ አጣቀም ነበር። ያኔ ቤት በማልሆንበት ጊዜ ሙሉ ጊዜ ለሷ ነበር የሰጠሁት። በጣም ነበር ያፈቀርኳት። እሷም እንደዛ። እና ቆይ ለምን ተለያያችሁ? ለሷ ደስታ ሲባል ለሷ ደህንነት ሲባል እንዴት? አላውቅም። ምን ያህል እንደወደድኳት ምን ያህል እንዳፈቀርኳት ለራሴ ደስታ ሳይሆን ለሷ ደስታ ስል መኖር እንዳለብኝ ያወቅኩት። እና ቆይ ለምን ተለያያችሁ? ያኔ ፍቅር ምንክ ምንም ማለንኩ ምን ማለት ነው ምንም ማለንኩ እንዴት ስትሆንኩ አይቻለቅ ካሁን በኋላ ግን ታያለሽ ምንድነው የተፈጠረው ነገር ቅቂ ባክሽ እንዴ ምንንክ በቃ ካሁን በኋላ ግን ይነታችንን ማቆም አለብን እሄ ነው ምን አይነት ቀልድ ነው ቀልድ ጀምረን ቀልድ አይደለም እኔ የምፈልገው ከዛሬ ጀምሮ መለያየት ነው ካንቺ ጋር አብሬ መሆን አልፈልግም በቃ ለምን ማለት ምን አጠፋው በቃ አጠፋው ነገር ካለ አስረዳኝ አንቺን በማስረዳት ግዜ መፍጨት የለብኝ በቃ መለያየት ነው መፈልገው ካንቺ ጋር ተይኝ በቃ ተይኝ እንዴ ዳግም ቆይ ምን አርከው ነው ዝም ብሎ ካሜራ ተነስቶ እና ታዲያ ምን ለማድረግ አሰ ninja ምን ማድረግ እንዳለብኝ ግራ ግብት ነው ያለኝ አንተ ከፈለክ እኔ ሁሉንም ነገር ላስረዳት እችላለሁ እታለ ሁሉም ነገር ረፍዷል ዶክተር ደውሎልኝ ነበር እና በጣም እየዘገየን እንደሆነ ነው የነገረኝ ችግር የለውም እኔ ሁሉንም ነገር ለማስተካከል ሞክራለሁ እሺ ከሄለን ጋር በነበራችሁ ግንኙነት አንድ ጥያቄ ልጠይቅ ፈልጋለሁ ምን ጠይቂ ታፈቅራት ነበር በጣም ነው የምወዳት አሁንም ድረስ በጣም ነው የማፈቅራት አሁንም ድረስ ግን እስካሁን ድረስ ይሄን ሁሉ ነገር ሲፈጠር እኔ ምንም አላቀም አይደል እሺ ይሄንን ምንም እንዳልሰማው ስቀርፈዋል እሺ እሺ እንዴ እሺ ትለኛለህ እንዴ ታዲያ ምን ልበልሽ እንዴ ምን ብላናት ምን ነው? አይ ምን? እንዲሆነ ነገር እያሰብኩ ነው። ኦኬ ዳግም ማለት እሱ ነው? አዎ። ይቅርታ
ቆይ አንተ ግን ለኔ ያለህ ስሜት ምን አይነት ነው? ልክ እንደ ዳግም? ዳግም ማን ነው? ሲፈልግ ቀርቦ ሲያሻው ያባረረኝ ሰው። ትንሽ የፍቅር ደስታ ሳይቶ በትልቅ ጥላቻ ከህይወቱ ያሰጣኝ ሰው ነው። እኔ እንኳን እንደሱ አይነት ሰው አይደለሁም። ምናልባትም እኔ አጥርሶ ልቤ ለየትኛውም ነገር የተዘጋ ነው። ሄሎ አባዬ፣ እንዴት ነህ? አዎ እኛ ደህና ነን። ባለፈው ስትደውል ያላነሳው እቤት ስላልነበርኩ ነው። አዎ የላክልን ገንዘብም ደርሶናል። እሺ በቃ ቻው። ሄሎ አንቺ። ሄሎ ወይ ቆይ ምን ሆነሻል? ደህና አይደለሽም እንዴ? አረ ደህና ነኝ። አንቺ ልጅ በቃ እኔ ልሂድ፣ ይቅርታ። ትችላለሽ ምን አንቺ ልጅ ቆይ ምን እየሆነ ነው ያለው? እንዴት ይሄ ሊሆን ይችላል? እስካሁን ድረስ ማመን አቅቶኛል። እኔ እኮ ወስኜ ስደውል ነገሮች ሁሉ የሚያበቁ መስሎኝ ነበር፣ ግን አልሆነ። በፍጹም ያላሰብኩት ነገር ነው የሆነው። እሺ ምንድን ነው ማድረገው? ሄሎማዬ፣ ደህና ነኝ። እንዴት ነሽ? እማዬ ምን ላርግ? እኔ እኮ በተቻለኝ ሁሉ እየሞከርኩኝ ነው። እስኪ አንቺ ደግሞ በጸሎት ሻግዥኝ። መቼም ሁሉም ነገር ፈጣሪ ያለው ነው የሚሆነው እኮ። እሺ የኛ መጨናነቅ ምንድን ነው የሚያመጣው ለውጥ? እማዬ በቃ ችግር የለውም፣ እኔ እየፈለግኩ ነው። ከየትም ብዬ አመጣዋለሁ። አንቺ ግን ተረጋጊ እሺ፣ እንዳያምሽ ደውልሻለሁ። በቃ ሁሉም ነገር ልነግርሽ ይገባል። ሂሉ በጣም ነው የማፈቅርሽ፣ እጅግ በጣም በጣም ነው የማፈቅርሽ። ከዚህ በኋላ ስለዚህ ጉዳይ ባናወራ ጥሩ ነው። እንደገባኝ ከሆነ ጊዜ እየፈጀሽ ነው። ይገባኛል። ይህ ልጅ በጣም ታሟል። በድብቅም እኛ ጋር እየመጣ ዲያሊሲስ እያደረገ ነበር። ከዚያም አልፎ ገንዘብ ካላችሁ ንቅለ ተከላው በተሳካ ሁኔታ እንዲደረግ ተነጋግረን ነበር አይደል? አዎ፣ ይህም እኛን ለብዙ ጊዜ ሲያስጨንቀን የነበረ ጉዳይ ነው። ግን ምን እናድርግ፣ በፈቃደኝነት የሚደግስ ሰው አጣን። እንደውም እኔ በገንዘብ አስማምቼ አንዲት ልጅ እንኳን አፋውጥቼ ለምኜ ነበር። ማለት አልገባኝም። አንቺስ? ኖ ኖ ዶክተር፣ በጭራሽ አይሆንም። የእህቴ ኩላሊት ለእኔ አይገባኝም። የመጣብኝን ጣጣ እኔ ራሴ እወጣዋለሁ። በጭራሽ እንደዛ መሆን አይችልም። ቆይ እንዴት ኩላሊት በፈቃደኝነት የሚሰጥ ሰው አግኝተህ እምቢ ትላለህ? ደግሞ እኮ እሷ ኩላሊት ሰጠች ማለት ትሞታለች ማለት አይደለም። በቃ አንዴ የመጣብኝን ችለዋለሁ። እስከ ዛሬ ዳልስ እያደረኩ ኖር ያለው አይደለም። በህይወት እስከማቆየት እስከምችል ድረስ ሞክራለሁ። እግዚአብሔር የፈቀደ ይሁን ዶክተር፣ እንጂ የእህቴ ኩላሊት ምንም ለእኔ አይገባኝም። ውሳኔህን አከብራለሁ፣ ግን በደንብ አስብበት። አመሰግናለሁ ዶክተር። ያለችኝ አንድ እህቴ እሷ ናት። ምንም እንድትሆንብኝ አልፈልግም። ይሄ ጣጣ የመጣው ለእኔ ነው። ለምን መጣ? ብቻዬን መሆን ፈልጋለሁ ብያል ነበር። ሁሉም ነገር ለነገርሽ ነው የመጣው። ምንድን ነው የምትነግሪኝ? ሄሉ፣ በእንደዚህ አይነት መልኩ ልነግርሽ አይገባም ነበር፣ ግን ፍቄ አታንዘዘው። ምንድን ነው?
ሄሉ በቃ አፈቅርሻለሁ ስላንቺ ሳላስብ አድርሪ እንኳን አላውቅ በጣም ነው ማፈቅርሽ ስለዚህ የጠረጠርኩት ነገር ስህተት አልነበረ ማለት ነው ማለት ይሄ እንዳይፈጠርኩ አስቀድሜ ልነግርህ ነበር ግን እኔ እንጃ እባክሽ ሄሉ እሺ በይና ተቀበይኝ እባክሽ ዘነቱ ሳኒ ተወሰናል ትንሽ እንኳን ቆመ ብለ ለማሰባት ሙክ ግዜ ወስደን የኔ ህመም ሚስጥር አድርገን ምን አተረፈ እ እየሞከርኩ ነበር በኔ ምክንያት ማንንም ምንም እንዲጎዳ አልፈልግም እኔ እኮ እየተጎዳ አልነበረ አንቺ ብቻ አይደለሽ ሄለንም በዚህ ጉዳይ እንዳትጎዳ ብዬ ነው ያልኳት ምን ስለሽዋል እኔ ሞቲን ቀን መጣባብቅ ሰው ነኝ እሷ ደግሞ ከለተለት ፍቅራ እየጨመረ መጣ ስታስቢ እኔ ብሞት ምን ያህል እንደምትጎድ እማ ለዚህ ብቻ ብዳይ ነበር ከህይወት ያስወጣት አዎ ለዚህ ብቻ ተሰስተ እኔ ካሉ ዘን ሁሉንም ነገሮች ለማራቅ ጽዬ ነበር አንቺን ለማራቅ ግን ብልሃታት በዚህ ነበር ለባያትን ጋር ይወልክ ቆይ ወንድሜ ምን ሆነሃል ምን ነክቶክ ነው በቃ የኔን ህመም ለኔ ብቻ በኔ ህመም ሌላው ለምን ይታበል ሌላው ለምን ይጎዳ ቀበኔብካ አንቺ ምን እንድትወይብኝ አልፈልግ አንድ እህቴ እኮ ነው እኔ እኮ ነኝ እንግዶ ቢያንስ አጫውሽኝ እንጂ እየጫወትኩ ምን ላምጣል እስኪ ቅርብኝና ባለፈው ስጥሽን ስጦታ አግኝተሻል? አንተ እስከዛሬ ቆል ከፈትኩትም የምርሽ ነው? አዎ። ምን አልባት ጊዜው አሁን ሊሆን ይችላል። እንደውም አብረን ከፍቷልን። ቆጨኝኖስ ከዛሬ በኋላ መከፈቴ ሁሌም ደስ ይላል አመሰግናለሁ ነው እንዴ አዋሽ አይውል ላፍላል ካኑ ሙሉ እኮ ተኝቼ ስለዋልኩ ደከመኝ በዛ ላይ ምሽቱ አየር ደስ ይላል ኮከቦቹን አይሻቸው ስንሞት ወደዛ ነው ምን ይደባል ይላል እኔም ወደዛው ነኝ ግን እኮ አሁን ንፋስ ነው ትንሽ ስትቆይ ደግሞ የባስ እንዳይበርድ ትንሽ ልናፈስ እናገባለን ለቃንቺ ግቢ እንዳይበርድ እሺ በቃት ቆይሽ
እና ይሄን ሁሉ ነገር የምናገርሽ አንቺን ሳይወድሽ ቀርቶ ሳይሆን እንዳትጎጂ በማሰብ ነው። ደሞ አንድ በሞትና በህይወት መካከል ያለ ሰው ያንቺ ውሳኔ ምን ሊሆን እንደሚችል አላውቅም። ወንድሜ አንቺን እስካሁን ድረስ በጣም ያፈቅርሻል። ግን እንደነገርኩሽ ምክንያቱን ስጠይቀው አንቺን ላለመጉዳት ብቻ ነበር። አሁን እኮ ነው ባሴ ጎዳይ። አሁን አዲስ ህይወት ልጀምር ስል የራሴን አዲስ ህይወት ምዕራፍ ልጀምር ላስተካክል ስል አሁን ነው የበለጠ የተጎዳሁት። ቆይ ቢነግርሽ ምን ይፈጠር ነበር? አስበሻል ካንቺ ጋር ሆኖ ህይወቱ ሲያልፍ ከዚህ የተሻለ ይሆን ነበር? ቆይ ለወንድምሽ ማለት ለዳግም ነው ኩላሊቴን በትብብር እንድሰጥሽ ለዛውም ዳጎስ ያለ ገንዘብ ሰጠሽኝ? ይሄ ሁሉ ነገር ለሱ ነበር? አዎ። ቆይ አባታችሁስ? አያውቅም። አባታችን የልብ ታማሚ ነው። አስበሽዋል ይሄን ነገር ቢያቅ ምን አይነት ነገር ሊፈጠር እንደሚችል መገመት አይከብድሽ። ከተፈጠረ በኋላ ቢያቁስ ምን ሊፈጠር እንደሚችል ተረድታችሁታል? እንደሱ አላሰብንም። ግን ደግሞ እንዳልኩሽ እኔ ግን ባንቺ ቦታ ብሆን ምንም እንብደብቀው ነገር አይኖርም። እኔ እንኳን ይሄን ላሳምነው በፍጹም አልችልም። ግን አንቺ የምትረጂኝ ከሆነ ያለፈውን ነገር በሙሉ ረስተሽ አብረሽ ሆነሽ አግሽ። ይሉ በእናት ሻንሹ አንሺው። ቆይ እቺ ልጅ ምን ሆና ነው? አንድ ነገር ሆና ነው? ይሉ በእናት ሻንሹ ልትረጂኝ ፈቃደኛ ስለሆንሽ በጣም ነው የማመሰግነው። ምንም አይደል። ይገባኛል ነገሮችን በፍላጎትሽ አለያም ደስ ሳይልሽ ያደረክሽ እንደሆነ። ግን ደግሞ ሁሉንም ችግሮችና ገጠመኞች ስቆ ማለፍን የመሰለ ነገር የለም። አለበለዚያ በዛ ችግር ህመሙን ማባባስ ይሆናል። ብዙ ጊዜ ዳግም እንደዚህ ላይ ነበር እና እንደዛ በማሰብ ብቻ አርጂ። እኔ ብቻ ሳልሆን አንቺም እርዳታሽ ከጎኔ ሊሆን ይገባል። እሱማ ግድ ነው። ዛሬ ምን ታገኘ? ከሌላ ቀን በተለየ ፍትሽ ደስታ ደስታ ነው። ምን ታገኘ? እስኪ ገምት። አይ ግምት እንኳን እንደማያምልኝ ታውቂያለሽ። እሺ በቃ ነገ የሆነ ቦታ እንሄዳለን። አንቺን የሚያስደስትሽ ቦታ
ምን ሊሆን ይችላል? የት ሊሆን ይችላል? በቃ እሱ ነገ ተመለሻል። አንቺ ምን ያስደስትሽ ቆንሽ? በጣም ብዙ ጊዜ እኮ ነው የደወልኩት። ነገርኩ እኮ ፍቅሬ ስላልተመቸኝ ነው። እኔ ደግሞ አንድ ጎረምሳ ጠለፋት አልጠለፋት ብዬ መጨነቅ። ከመቼ ጀምሮ ነው ጎረምሳን ጎረምሳ የሚጠልፈው? እነዛውም ደግሞ በዚህ ጊዜ። ወይ አንቺ፣ በአሁን ሰዓት እኮ ጠለፋ ወደ አፈና ገብቷል። የዋው ህዝብ ራሱ ግራ እየተጋባ ነው። እንደዛ ከሆነ አንተ ለራስ ነው መስጋት ያለብህ። ጠንቀቅ በልሽ። ወረኛ አየሩ ደስ ይላል። እዚህ አካባቢ በጣም ደስ የሚል ቦታ ያልሽው ነው። እኔ ሁሉንም ነገር በደንብ አድርጌ አስረድቻታለሁ። እና መጀመሪያ ለምን አልነገርሽኝ? በቃ እኔ የምሄድበት ቦታ ስላለ ልጅ እናንተ አውሩ። ትንሽ አቆይ። አይ ከቸኮልሽ ሂጂ። በቃ ቻው። የኔ ውድ ልደትሽ እኮ ደርሷል። ለዛ ደግሞ ጥሩ ስጦታ ይጠበቅብኛል። እሻውን ምንድን ነው የማደርገው? ግን ሄሉዬ ለአንቺ ስል ምንም አደርጋለሁ። ብቻ አንቺን ደስ ይበልሽ። ለምን አልነገርከኝም? ለምን ብቻህን ወሰንክ ብዬ ልወቅስ አልፈልግም። እህቴ ሁሉንም ነገር እንደነገረችሽ ነግራኛለች። መቼም ለአንቺ ጥላቻ ኑሮኝ እንዳልሆነ ታውቂያለሽ። ይገባኛል። ደግሞ አስታውሳለሁ ሁሉንም ነገር ስቄ አልፈዋለሁ ትለኝ ነበር። እንዴት አድርጌ ይቅርታ እንደምጠይቅሽ አላውቅም። የሰራሁት ነገር ሁሉ ስህተት ነበረ። ልክ ያደረግኩ መስሎኝ ስለ ሁሉም ነገር ግን ይቅርታ። ምንም አይደል። አንድ ጥያቄ ልጠይቅሽ። ጠይቀኝ። የእውነት ግን ኩላሊትሽን ለገንዘብ ብለሽ ልትሸጪ ነበር? ምን ላርክ፣ መሀል ቤት ሰውን የወሰንኩት ውሳኔ ነው። ደግሞ ከዚህ ውጭ ምንም አይነት ምርጫ አልነበረኝም። የግድ ለእናቴ ስል ማድረግ አለብኝ። አባቴ መሬታችንን አስይዞ ብድር ተበድሮ ነበር እና ከስንት ጊዜ በኋላ ብሩን ካላመጣሽ መሬቱን እንወስደዋለን ብለው አበዳሪዎቹ መጡ። አሁን የተበደረውን 400,000 ብር ካላመጣሽ መሬቱን እንወስደዋለን አሏት። ለዛውም በጣም በአጭር ጊዜ ውስጥ እና በዚህ ጊዜ ከዚህ ውጭ ሌላ ምን አማራጭ ሊኖረኝ ይችላል? ይበርዳል። በቃ ተመለስ ይመሽባል። አረ ችግር የለውም። እንደ ድሮ ዛሬ የምመልስልህ ጃኬት የለኝም። አንድ ያልመለስሽልኝ ነገር ግን አለ። ምን? ልቤ አሁንም ድረስ አንቺ ጋ ነው። እኔ እኮ ሌባ አይደለሁም። ለማንኛውም ደህና ደር። ደህና ደር። እንዴ! ደስታ በደስታ። ቆይ ዛሬ ወዴት ለመሄድ ነው?
የሆነች ትንሽ ደስታ ቢጠያለች ወደዛ ነው። መቼም እንደዚህ ዘነትከው እሷን ለማግኘት መሆን አለበት። እኔ እኮ እያወቅሽ የምጠይቂኝ ነገር ነው ግርም የሚለኝ። አይ ነገሩን ነው እንጂ እኔማ ገብቶኛል። ደግሞ ምንጊዜ ተስፋ በጥሩ ነገር ላይ ሲመሰረት ውጤቱ ደስ ይላል። ልክ ነሽ። ግን የምር ዘንጫለሁ? አዎ በጣም አምሮብሃል። ይሄ ልስጣት ወይንስ ይሄ ልስጣት? ኦ ደሙ ሌባ እንደሆንኩ ብታቀብኝስ? አይ ቆይ ምን ልስጣት ታዲያ? ቦርሳ ሰርቄ ልስጣት እንዴ? ለካሱንም ሰጥቻታለሁ። እሺ ታዲያ ምን ልስጣት? ይሁን የተለየ ነገርማ ማሰብ አለብኝ። ና እንዴት ነው? ደህና ነኝ። ትንሽ ዝም ብሎ ድክም ይለኛል እንጂ። አይ ስትታይ እንኳን ደህና ነው የምትመስለው። በዛ ላይ ዛሬ በጣም አምሮብሃል። አመሰግናለሁ። እንጂም እኮ አምሮብሻል። ታስታውሻለሽ? ያኔም እኮ ሁሌ ስንገናኝ አምሮብሃል ትይኝ ነበር። እሱም አንተም ትለኝ ነበር። ዛሬ እኮ ያንቺ ልዩ ቀንሽ ነው። የልደት ቀንሽ ማለት እስካሁን አረሳው? እንዴት ረሳዋል? ከአንቺ ብዙ የማረሳቸው ነገሮች አሉ። በጣም ነው የማመሰግነው። ምንም አይደለም። እኔ እንጃ ብቻ ሳትረሳ እስካሁን ማስታወስ በዛ ሁኔታ ተለያይተን አይደለም የልደት ቀኔን እኔን እንኳን ታስታውሰኛለህ ብዬ አላስብም ነበር። የኔ ውድ ከልብ የሚያፈቅሩትን ሰው እኮ እንደ ቀልድ መርሳት ከባድ ነው። ወይ አባዬ እንዴት ነህ? ለተወሰነ ጊዜ እረፍት ተሰጠን። የምርህን ነው አባዬ? እና ልትመጣ ነው? እሺ እሺ አባዬ። አይገርም ልክ እንደ ድሮው ጊዜው ሳይታወቅ ነው። መሄድ አለብኝ። ግን ከመሄዴ በፊት ዛሬ ልደትሽ አይደል? ልደትሽን በማስመልከት አንድ የምሰጥሽ ስጦታ አለኝ። ምንድን ነው? ኩላሊቴን ልሸጥ የነበረው የእናቴን መሬት ለማስመለስ ነው ብለሽኛል። እኔ በህይወት እያለሁ ግን ይህን እንድታደርጊ አልፈልግም። 400,000 ብር ነው እሰጥሻለሁ። የእናትሽን መሬት ታስመልሻለሽ። የምርህን ነው? ማለቴ እውነትህን ነው? አዎ፣ ከአሁን በኋላ አንቺም እናትሽም ከጭንቀት ነጻ ትሆናላችሁ። እውነት ማመን ያቃተኝ። እውነትህን ነው አይደል? የምሬን ነው።
ይህን ማረገው ስለምወድሽ ስለማፈቅርሽ ነው። በዛ ላይ ደግሞ ያወቅኩ መስሎኝ በድጌሻለሁ። ይቅርም እንድትኝ ይፈልጋለሁ። በጣም አመሰግነው። ይቅርታ። ይህንን በጣም ወድሻለሁ። እሺ እንዳትረሽ። አሁን ይቅርታ አደረግሽልኝ። ቆይ እንዴት ልትነግሪያት ቻልሽ? ደግሞ ይህን ስትወስኝ እኔ ማወቅ የለብኝም? ይህን መናገር አልችልም። ቆይ እስከ መቼ ነው የምትዋሽ? እኔ አልዋሸሁም። ዋሽተሽኛል። አልዋሸሁም። ዋሽተሽኛል። አልዋሸሁም። ምናልባት እሷን ስለምታፈቅራት የምትልን ከሰማ ብዬ ነው። እኔ በሷ ምክንያት አባዬ ማጣት አለብኝ? ታውቂያለሽ፣ እኔ እንደዚህ መሆኔን አባዬ ቢያቅ ደንግጦ የሆነ ነገር እንደሚሆን። አባዬ ሊመጣ ነው። ምን? አዎ ይመጣል። ወዴት ነው? ምን ነው ፈልገኝ ነበር? ነበረ ግን ውሽ ከፈለግከኝ በጣም ይቅርታ፣ በጣም ቸኩላለሁ። ወይስ መለስ ልደውልህ? እሺ ስንት ሰዓት ትደውይልኛለሽ? ማለቴ ልደትሽን በማስመልከት መወስድሽ ቦታ አለ። ወይኔ ታዲያ አስቀድማ አትነግረኝም ነበር? በቃ ችግር የለውም ስመለስ እኔ ራሴ እደውልልሃለሁ። እሺ እንጠብረ። አዎ እንችላለን። ስደውል እኮ አያነሳም። እስካሁን ተኝቶ ነው? ተኝቶ ነው ቢሆን። እኔ አሁንስ የእሱ ነገር በጣም እያሳሰበኝ ነው። እኔም እንደዛው። መጀመሪያ አንቺ ስትይኝ ሁሉም ነገር የሚስተካከል መስሎኝ ደስ ብሎኝ ነበር፣ ግን አሁን ምን ማድረግ እንዳለብኝ እንኳን አላውቅም። ሌላ ሰው ለመፈለግ እንኳን ምንም ጊዜ የለኝም። እኔ እኮ አሁንም ለመስጠት ፈቃደኛ ነኝ። ቆይ ለምን አልናሳምነው? እሺ አይልሽም። እኔም ብዬው እምቢ ብሎኝ ነው። ግድ የለሽም፣ እኔ ልለምነው። እስኪ እሺ ትሞክሪያለሽ። ግን እስካሁን እንዴት ዝም አለ? እስኪ ሂጅ ልዩ። Wonder me.
እህቴ ሄሉ እናንተ ለኔ ትልቅ ቦታ ነው ያላችሁ። በጣም ነው የምወዳችሁ። እናም በወሰንኩት ውሳኔ እንዳታዝኑብኝ። መሆን ስላለበት ነው የሆነው። ምክንያቱም ከዚህ በኋላ የኔ ነገር ያበቃ ይመስለኛል። ተስፋ ለሌለው ነገር እናንተንም ማድከም አልፈልግም። ሁሌም እወዳችኋለሁ። አባዬን አደራ።